سلام تينا استلن ود تمر كاشو تشاتشين دمنا الله شو هلو أمان نو هلو سلام نو إخبار مسكين إني أبغى أم سلامنا زارين دي بات أم ليت نازنا فتان ميارو عارف فاري في رياكت فيديو تشيني جمعت تشالو اليوم دمو يسمون ومنك أكره يهونت مقدس دبساي ياسلك كساتنا غيرنا اليوم دمو عربا غيري يتمر الله سي متى ليجوا توان متى صادق غوازنا أسوان النزيه بلت فيديو تشي ما برد منا يوانا اليوم دمو ليلا أتر أتر ريالو يرياكت فيديو تشالو النسون يرياكت فيديو تشي يتمر መዝናናት ብቻም ዘናፈታም ብቻ ሳይሆን ከቪዲዮዎች አንዳንድ ቁም ነገር እንማርባቸዋለን እነሱን ያያየን ዘናፈታን እንላለን ከወደዳችሁት ላይክ አርጉ ወደ ቪዲዮ እንደላለን ማለት ነው እኔ ሚስቴ ወልዳ አይውትኩ ሚስቴ ስታምጥ አብረን ያማጥ ነው እያለቀስኩ ነው ያማጥኩት ልጅም ሰዓት አለቀስኩ መጨረሻ ላይ በቃ ጌታ ሆይ ልጅ አሎጣ ሲል እስከዛሬ የሰራሁትን አጥያት ቆጥረ በዚህ ልትቀጣይ ነው አልኩኝ መጨረሻ ላይ በቃ ማለት ብሎ ጠፋኝ በቃ በዚህ ልትቀጣይ ነው ተው በእናት በዚህ አትቀጣኝ በእናት በልጅ አትቀጣኝ አልኩ እንደዚህ እኮ ተምጦ የተወለዳችሁት እንደዚህ አመጣ እኮ ነው የወለደችሁ በገንዘብ እኮ አትቀይራችሁ ማለት እናንተ አሁን ከሞታችሁ በኋላ ቀና ብላችሁ ብታይ አመሰግናለሁ በጣም እኔ ጀስት ፍቲኖሮ ቢሆን ኖሮ ሁሌም ቦታ ማስበው በከሱ ጋር ነውና ብዙ መልካም ነገር ሲመኝልኝ ስለነበር አስፍቲ ቢኖር ደስ ይለኝ ነበር በጣም ለዛ ነው ሞርስ ምታው ይሆንኩት የሁላችንም ስሜት ነው በተለይ ደግሞ በቅርበት ስቱዲዮ ያለውን ስራ አብራችሁ ስለምትሰሩ ሁሉ በጣም ትርጉም ይሰጣዋል በያስብ ነበር እሱ ቢኖር እና ባልተደረገልኝ ይያልኩ ነበር እስከሚመጣ ድረስ ያ ሁሉ የተለመደ ነገር ስለሆነኛ ቤት ተሽሎት እስከሚመጣ እግዚአብሔር ብሎ ምንም ነገር ባልሆነ ይያልኩ ነበር ማስበው ምንም ልቤ ውስጥ የለም በቃ ሲመጣ ነው የሚሆነው ይያልኩ ቀን ቆጥር ነበርና ያው እግዚአብሔር እንግዲህ ፈቀደው ነው የሚያደርገው እግዚአብሔር ጤናው እንዲመልሰው እመኛለሁ በጣም አስፈልጊ ያሾፍብኝ ነበር ደና ዛሬ ቢኖር መልካም ይሁን አዎ አስፈልጊ ቢኖር በጣም ደስታችን ነበር ለሁላችንም እውነት ነው ግን በመካከላ ባይገኝም እኔ ትላንትና የማውራት አጋጣሚ ነበረኝና ቀድመን እናክሰው ነበር ይሄንን ፕሮግራም በጣም መልካም ምኞቱን ገልጾልሻል ብዙ ጊዜ ስጠይቅ ነበር አስፈይ ለመግዳት ታረጉላትም እንዴ ሲል ነበር አላልኩሽም እንጂ ሆስፒታልም ስንገናኝ ብዙ ጊዜ ያነሳው ነበርና የዛሬውን ቀን እዚህ ቦታ ላይ ቆሞ ከኛ ጋር ባይሆንም አስፈይ በጣም ከምንም በላይ ደስተኛ ነበር እኔ ደና ነኝ በጣም ጥሩ ነው ያለሁት ግን ወለጃሽ እንደደረሰ ያክሰው ነበር አስፈይ ይሄ ቀን እንዲያልፍ ሱም ፍላጎቱ አልነበረም ወነትሽን ሁላችንም በቦታው ቢኖርና እዚህ ከኛ ጋር ደስታሽ ቢካፈል ደስ ይለን ነበር ዛሬ ደስታ ቀን ነው ሁላችንም እየተሰበሰብን ለአንድ አላማ ነው የመቅዲ ያጥር ወፋት ስማሽ በፈረንጆቹ ደግሞ ቤቢ ሻወር ነው መቅዲ ደስታ ነው ስላየሁት በጣም ደስ ብሎኛል እኔም ስላየሁ በጣም ደስ ብሎኛል አንቺ ልበል አንቱ አንቺ በል ያ የፈለከው እንዴት ነው ሳያት በቃ በጣም ወጣት ነች በልጅነትሽ ነው የወለድሻቸው አዎ ስንት አመት ላይ 20 20 ላይ ነው በጣም ደስ ይላል ስላንቺ አውርቶ አይጠግብም ሰርፕራይዙን ያየ ነው ነበር ልክ ወደ ኤርፖርት ወደ ፕሌኑ ለትገቢ ስቲ ነው እሱ የቆሞ እና ተንግጠሻል በጣም እስኪ ነበርውን ቅጽበት አስተውሽኝ እንግዲህ በጣም አስደንጋጭ በጣም ደስ የሚል ብዙ ዝብርቅርቅ የሆነ ስሜት ውስጥ ነበር ያው እንደምታዩ ነው ቪዲዮ እኔ በመደበኛው ጉዞዬ ነው እንግዲህ ገባው ቼኪንግ እንጨረስኩኝ የመጨረሻው ፓርት ስደርስ ስሜን ጠርታ ቆይ የኢትዮጵያ አየር መንገድ ማናጀር ያናግርሻል ሊያናግርሽ ፈልጋል አለችኝ
ያንዲ አየር መንገዱ አሰራተኛ ሻልኩኝ ቁጭ አልኩኝ ተበቅኩ የመጨረሻው ሰዓት ደረሰ ይዛኝ ወደ ፕሌኑ መግቢያ ሄደች እና እዛ ጋስ ደርስ ይሁን ተጠብቂ ያለችኝ ቆምኩኝ የዛም የሊባኖስ አየር መንገድም ሰራተኞች አሉ ቆመን እና ይሁን መጋረጃ ሲስተካከል ሳይ ያው እንደምታውቀው አንዳንድ ከዛ ሀገር በህመም ወይ በሆነ ችግር የሚመጡ ልጆች አሉና አንዷ እህቴ በዛ መንገድ ወይ የሆነ ህመም የሆነ ሰው ደግሞ ነው የሚሸፋፍኑት ብዬ የመረበሽ ነገር ነበረብኝ። በኋላ ይግቡ ብላ መንገድ ሲለቀቅልኝ ቆምኩኝ ስትከፍተው ልጅሽ በዩኒፎርም ቆሟል ማመን በማልችለው። እንግዲህ ባሁኑ የሪአክት ቪዲዮ በጣም የሚገርም ነገር ስለ ትምህርት ሚኒስትራችን ስለ ብርሃኑ ነጋ ነበር። በጣም የሚገርም ነገር ነው። በዚህ ቪዲዮ በጣም ብዙ በጣም ለየት ያሉ ለቁጥር አዳጋች የሆኑ ቪዲዮዎችን ተሰርተዋል ማለት ነው። እና እንደምታዩት እንግዲህ በዚህ አመትም ባለፈው አመትም በጣም የሚገርም ነገር ነው የተሰራው። በጣም ስንት ህዝብም ያው እንግዲህ እንዳላለፉ ወይም ደግሞ ትምህርት ሚኒስተር በዚህ አመት ብዙ ተማሪዎችን ያው ውጤት አልባ እንዳደረገ ይታወቃል። እሱም ብቻ ሳይሆን እንግዲህ አገሪቱ ምን ያለችበትም ጉዳይ ስለሆነ ማለት ነው። ከዚህ በመቀጠል ደግሞ አንድ ዘና ፈታ የሚያደርገን ቪዲዮ አለ እንመልከተው። ዘንድሮ ብርሃኑ ሁሉንም የጣለው ዘንድሮ ብርሃኑ ሁሉንም የጣለው ዘንድሮ ብርሃኑ ሁሉንም የጣለው ሁሉንም የጣለው ሁሉንም የጣለው ልጁ አለች ብሎ ነው የልደቱ አያሌው። ሄሎ የጠንቋይ ማን ያዟል ስልክ ነው? አስታወሱኝ አባብዬ። በርሶ መጀን አው አው አይ የኔ ነገርማ ያከተመለት ይመስለኛል አባብዬ። አይ ህመሙ አረ በጣም ጠናብኝ እኮ አባብዬ። አው እርሶማ ካስነጠስኩ ወይ ሰው ሰላም ካልኩኝ እንደሚጋባ ነግረውኝ ነበር። አው ምን ላርግ አባብዬ። አው አረ ፍራንክ ነው ፍራንክ ነው። እናት አረ ፍራንክ ነው እናት አረ ፍራንክ ነው ማርያም። በዚህ ቪዲዮ አሁን ደግሞ የቀጠለው ቪዲዮ ምንድነው በጣም የሚገርም ነገር ነው። የህፃናት በአሁኑ ወቅት ግን አንዳንድ ህፃናቶች የሚናገሩት ንግግር በጣም የሚገርም ነገር ነው። እንዴ ከእናታቸው ሆድ ነው እንደዚህ በጣም በቃ ከየት ነው ይሄ ሁሉ ነገር የሚማሩት? በጣም የሚገርም ነገር ነው። እና ስለ አንድ ጻል ልጅ ነው የሚናገረው ንግግር አብረን ምን ይሆናል በጣም የሚገርም ነገር ነው። አንቺ ድንገና ቋቂኝሻለሁ ወደብሽሻለሁ አንቺ እንደዚህ ረክሽ እንደሳይክል ነው ደሻለሁ ረክሽ እንደሳይክል ነው ደሻለሁ። አንድ ጎንደረኛ የሆነ ነገር አለ እሱንም እስኪ አብረን እንየው። ለማንኛውም እንግዲህ በጣም ፍላጎት ያላችሁ እስኪ አንዳንዶቻችሁ አብረን እንየው እስኪ። እሺ በአሁኑ ቪዲዮ ደግሞ በጣም የሚገርም ነገር ላይ በጣም ብዙ ጊዜ ፕራንክ የሚሰራሉ ናቲና ጓደኛው አብረው የሚሰሩ በጣም የሚገርም ነገር ነው። እሷ የምትሰራው እሱም ያው የሰራል ፕራንክ፣ እሷ ደግሞ በተለይ በቃ በጣም የሚገርም ነገር ነው። እንደው የምትሰራው የሪአክት እንትን ቪዲዮ የፕራንክ ቪዲዮ በጣም የሚገርም ነው። በቃ ካለድም የሚያስረጅ ነው። ብቻ ለማንኛውም ፕራንክ እየተባለ የሚሰራው ቪዲዮ ይገርማል። አብረን እንመልከተው። ለማንኛውም ምንድነው ሰው ይሄ ምንድነው? እኔ ሚስተናኝ ምንድነው? አረ ስራ ተቁጭ ብለው ስራ ተይ። አሁን ተሊላም ሽ ስለመጣው
ኦኬ ቪዲዮ አሁንም እንደቀጠለ ነው በጣም የሚገርመው ያው እንግዲህ ፍራሽ አዳፍ ጉዞቻችሁ ታቁታላችሁ እስኪ እሱን እንየው በጣም የሚገርም ነገር ነው የሚናገረው ንግግር ሁላችንም እየተመለከን ሪአክት እናደርግበታለን አለበለዚያ እንደ ዘፋኙ ነው የምትሆን አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላውን ገሰሰ ዘፈን ዘፍናሉ አይልም የኛ ሰፈር ሰው ደሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያይ የሚገዛው አጥቶ ትኬት ቆርጦ ዘፈን አይቶ አረሎ ረቤቱን ይገባው በግላጭ አገኘዋ ዘፋኝ ሆዬ ሰፍኖ ልክ ሲጨርስ ህዝቡ በአንድ ድምጽ ይደገም ይደገም አለው ዋ ህዝቡ ወዶታል ማለት ነው ብሎ መድገም አሁንም ሙዚቃው ሲጨርስ ይደገም ይደገም ህዝቡ ወዶታል ማለት ነው ብሎ መድገም ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አርናቂዎቼ ትንሽ ስለረከመኝ አርፌ ልምጣ አለ አንዱ ከማል በትክክል ሳዘፍናት ማትወርዳት ሳፊውስ አፉስት አትግባ እኔ ግራ የሚገውኝ እንዲህ አይነት ዘፋኞች በእንደዚህ አይነት ዘፋኝ መንግስተ ሰማያት ከመያመልጣቸው ሙዚቃው ቢቀርባቸው ግራ ኮሉም ያጋባ የዚህ ሰፈር ትልቁ ችግር ምን እንደሆነ ታውቃለህ የዚህ ሰፈር ትልቁ ችግር ብለው የሚያወሩ ሰዎች መብዛታቸው እኔ ከሰፊው ውስጥ ያሸገሩኝ ሰዎች በነጠላ ሰረዝና በቅንፍ የሚቀመጡ ሰዎች አይደሉም
وزتنا يمساسلوت ميبالوت اكالاتوش ناچو زاري ارنن كسافيو حزب گايت ياياوت گوبز በመሳሌ ሳፊውን ህዝብ ላስረዳ አንዱ ከ12 አመት በኋላ ፍርድ ቤት ሄዶ ጎረቤቱን ይከሷል የክስ ምክንያት ምንድነው ሲባል የዛሬ 12 አመት አውራሪስ ብሎ ሰልሞኝ ዳኛው ፈገጋሉ ለጎበዝ ከ12 አመት በኋላ ታዲያ ስድቡ ለምን ተዛለ ሲባል ዛሬ አረን እንደ አውራሪስ ምን እንደሚመስል ያየው እጂ አሁን ሪአክት ምናደርግበት ቪዲዮ ደግሞ ሳሞኑን መነጋገሪያ የሆነው የዶንኪቲው የሸቱ መለሰ በጣም የሚገርም ነው የለቀቀው ቪዲዮ በጣም የሚገርም ነው ስለ በስደት ላይ ለምንኖር ለሁሉም በተለይ በአረብ ሀገር ለሚኖሩ አትሙቱ ወይም አትሙቺ የሚል ነው በጣም እውነቱን የተናገረው ነገር ይሄ በጣም በእውነት ነው ብላችሁ ብዙ ኢትዮጵያውያን ወይም ደግሞ ብዙ በስደት ዓለም የሚኖሩ በቃ እንደ ሻማ ራሳቸውን ያቀለጡ ቤተሰብ የሚያስተዳድሩ በጣም ብዙ ህቶችን ብዙ ወንድሞችን ማሉ በተለይ ደግሞ በስደት ራስን ያደከሙ ስንት መከራና ስቃይ ስንት ፈተና እየተፈተኑ በስደት ላይ እየሰሩ ቤተሰብ ማስተዳደር ብቻም ሳይሆን በስደት ላይ በአንዳንድ ምክንያት እስከ ሞት ድረስ የሚደርሱ ብዙ ወንድሞቻችን አሉና ይሄን ነገር ስንመለከት በእውነት ነው በእውነት ማለት ቤተሰብን እኮ መደገፍ የሚቻለው ቤተሰብን አይዟችሁ ማለት የሚቻለው ራስ ደና ሲሆን ነው ስለዚህ የሰው ልጅ መጀመሪያ ራሳችሁን ደና ለማድረግ መሞከር አለባችሁ ከብዙ ነገር ራስን አሳልፎ ወደ ሞት እስከ ማድረስ ድረስ እዚህ ውስጥ እስከዚህ ዓለም ድረስ ራስን እንኳን መጠበቅ ግድ ይላል ማለት ነው እና በጣም እሸቱ ያስተላለፈው መልእክት ልብ ይሰብራል እውነት ነው እንዲሁም በመላው ዓለም በስደት የምትኖሩ በተለይ በተለይ መከራና ስቃይ የሚበዛ በአረብ ሀገር የሚኖር ስደተኛ ብዙ ወንድሞቻችን ስንት መከራና ስቃይ የደረሰባቸው ይገኛልና በቃ ከዚህ ራስን ከማጥፋት ሁላችንም እንቆጠብ በቃ እንደዚህ የሚል በጣም ደስ በሚል ነገር እሸቱ መለሰ አስተላልፏልና በዚህው አጋጣሚ በእውነት በጣም ልናመሰግነውና ዘንድክ ፎይ ይገባል በእውነት በርታል እና ምን ለወን እኔ ሚስቴ ወልዳ አየውትኩ ሚስቴ ስታምጥ አብረን ያማጥ ነው እያረቀስኩ ነው ያማጥኩት ርጭም ሰዓት አለቀስኩ መጨረሻ ላይ በቃ ጌታ ሆይ ልጅ አልወጣ ሲል እስከዛሬ ሰራውተን አዲያት ቆጥረ በዚህ ልትቀጣይ ነው አልኩኝ መጨረሻ ላይ በቃ ማት ብለው ጠፋኝ በቃ በዚህ ልትቀጣይ ነው ተው በእናት በዚህ አትቅጣኝ በእናት በልጅ አትቅጣኝ አሉ እንደዚህ እኮ ተምጡ የተወለዳችሁት እንደዚህ አመጣ እኮ ነው የወለደችው በገንዘብ እኮ አትቀይራችሁ ማለት እናንተ አሁን ከሞታችሁ በኋላ ቀና ብላችሁ ብታዩት እምዬ አትሞቱም ነበር በቃ ስታለቅስ ብታዩት አትሞቱ ለመሞት ማሰባችሁን ትረግሙት ነበር እናታችሁ አትሞቱ በቃ የፈለጋችሁት ሁሉ ሱሰኛ ሁሉ ሌባ ሁሉ ዘማዊ ሁሉ በቃ ወንጀልም ስሩ በቃ ግን አትሞቱ በእናታችሁ እዛው ኑሩ አትምጡ እሺ ችግር የለም ግን አትሞቱ እዛው ቅሩ በቃ ችግር የለም አትምጡ ብር ማትላኩ ችግር የለም ማንም ብር አይፈልግም ግን አትሞቱ በእናታችሁ ለምየስት የጓደኛዬን እናት ብታት አሰብ በቃ ትረዱኝ ነበር ማውራው ነገር ይገባችሁ ነበር ለምን ይሄን ቪዲዮ እንደሰራው ይገባችሁ ነበር አዳ እኔ ባለቤቴ ስታምጥ በቃ በህይወቴ ዓለም ላይ በዛ ሰዓት ያለኝ ነገር በሙሉ ብጠየቅ ሰጥ ነበር ባለቤቴ ከወለደች በኋላ ልጇን ጡት ለማጥባት ጡቷስ ከሚፈነዳ ያለው ስቃይ ንጃኔ ዓለም ላይ ባለ ብር በሙሉ የሚገዛ አይመስልኝም መፍቴው ከዛ በኋላ ለዚህ ስንቴ እንደምትነሳ ሲገረዝ እንዴት እንዳረቀሰች እንዴት እንዳመማት እንዴት እንደተሰማት ኡፍ እስቲ መልስ በሉና እማዬ እንዴት እንዳሳደገቻችሁ አስቡ ዓለም ላይ እኮ ከናንተ ነፍስ ውጪ ምንም የሚበልጥባት ነገር የለም እና በእናታችሁ አትሙቱ
ነገር ይቀር በቃ አትሙት በቃ አትሙት ብርማ ተላኩ ከተመቻችሁ ላይክ እና ሰብስክራይብ ሼር ኮሜንት ያርጋችሁ ማበረታታት ትችላላችሁ አስተያየትና ሐሳብ ካላችሁ ደግሞ ኮሜንት ስር ብታስቀምጡልኝ እንደየ ኮሜንታችሁ ሐሳብ እሰጣለሁ ማለት ነው በቀጣዩ ቪዲዮ ስተምንገናኝ እንግዲህ ሰላማችሁ ብዝት ይበልኝ መልካም ጊዜ ተመኘውላችሁ ቻው ቻው